ሰላም ጤና ይስጥልኝ እንዴት ናችሁ የአቡጊዳ ሚዲያ ተከታታዮች በዛሬው ቪዲዮአችን በርካታ የቻናሌ ተከታዮች በጠየቃችሁ መሰረት እንዴት አድርጋችሁ በጣም በአጭር ጊዜ ውስጥ 1000 ሰብስክራይበሮችን ማግኘት እንደምትችሉ እጅግ በጣም ቀላል የሆነ መንገድ አሳያችኋለሁ ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እንግዲህ በጣም ብዙ የቻናሌ ተከታዮች ኮሜንት ላይ እየመጡ እንዴት አድርገን ነው ብዙ ሰብስክራይበሮችን ማግኘት የምንችለው ብላችሁ ጠይቃችሁኛል አንድና አንዱ ብዙ ሰብስክራይበር የምታገኙበት መንገድ አሪፍ ቪዲዮዎችን ወይም ደግሞ አሪፍ ኮንቴንቶችን መስራት ነው ዛሬ ግን ማሳያችሁ ለየት ያለ ቪዲዮ ነው እንዴት አድርጋችሁ በጣም በቀላሉ የናንተን ቪዲዮ ሊያዩ የመጡ ሰዎችን በግድ ሰብስክራይበር እንዴት እንደምታስደርጓቸው በግልጽ አሳያችኋለሁ ይሄንን ሜተድ ወይም ደግሞ ይሄንን ዘዴ በስልክ የምትጠቀሙም በኮምፒውተር የምትጠቀሙም ይሰራላችኋል ማለት ነው በጣም ቀላል መንገዶች ነው ያሉት ቅድም እንዳልኳችሁ አሁን ወደ ጉዳያችን እንገባለን በመጀመሪያ የምናደርገው ምንድነው አንድ ያዘጋጀሁት ስክሪፕት አለ እዚህ ጋር እንደምትመለከቱት ይሄ ስክሪፕት ነው ያዘጋጀሁት ሰብ ይላል ከዛ በኋላ አንደርስኮር ኮንፈርሜሽን ኢዝ ኢኳልስ ቱ 1 ይባላል ይሄ ፎርሙላ ነው እዚህ ጋር አሁን አንድ የምንጨምራት ነገር አለች እሱን እንዴት እንደምናደርገው አሁን አሳያችኋለሁ በመቀጠል ምንድነው የምናደርገው ቻናላችን ላይ እንሄድና ቻናላችሁን ሰርች አድርጋችሁ ታገኙታላችሁ ወይም ደግሞ የናንተን ቻናል ትከፍቱታላችሁ ለምሳሌ የኔ አቡጊዳ ሚዲያ ነው ስለዚህ አቡጊዳ ሚዲያ ብዬ ሰርች አድርጓለሁ እንደምትመለከቱት መጥቶልኛል ከዛ በኋላ ቻናሌን እከፍተዋለሁ ልክ እንደዚህ ቻናሌን ከከፈትኩት በኋላ ከላይ እንደምትመለከቱት እዚህ ጋር የኔ ቻናል URL አለ youtube.com/channel እና ከዛ የኔ አይደንቲፊኬሽን URL አለ ወይም ደግሞ የቻናሌ መለያ ኮድ አለ እዚህ ጋር እንደምታዩት ከዛ በኋላ እንዳለ ይሄንን ኮፒ ብለን እንይዘዋለን ሙሉ ለሙሉ ማለት ነው ከhttp እስከሚለው እስከ ቻናላችን ስም የመጨረሻው ፊደል ድረስ ይሄንን እንዳለ ኮፒ ብለን እንይዘውና ቅድም ያልኳችሁ ያዘጋጀነው ቦታ እዚህ ጋር ያለው ኮድ የተዘጋጀበት ቦታ ጋር እዚህ ሰብስ ከምትለው መጀመሪያ ላይ መተን እዚህ ጋር ፔስት እንለዋለን እንደምትመለከቱት አሁን ሙሉ በሙሉ አስገብቻለሁ አሁን እንደምታዩት www.youtube.com ይላል ከዛ በኋላ የቅድሙ ኮድ አለ ማለት ነው እንደምታዩት ከዛ በኋላ ይሄንን ነገር ሙሉ ለሙሉ ሰሌክት ካረኩት በኋላ ድጋሜንን ኮፒ ብዬ ይዘዋለሁ ቅድም እንዳልኳችሁ ይሄንን ኮድ በቴሌግራም ሊሆን ይችላል በዋትስአፕ ማንኛውም ፕላትፎርም ላይ ሄዳችሁ በሜሴጅ ለምታውቁት ሰው ወይ ለጓደኞቻችሁ ወይ ደግሞ ግሩፖች ውስጥ እየሄዳችሁ ፔስት ትሉታላችሁ ማለት ነው አሁን እሱን እንዴት እንደምናደርግ አሳያችኋለሁ ለምሳሌ ቴሌግራም ላይ ልግባና እዚህ ጋር እንደምታዩት አቡጊዳ ሚዲያ ይላል የኔ ቻናል ነው እዚህ ጋር መጥቼ ፔስት ልበለው ከዛ እንልኳለን እንደምታዩት አሁን በሚገባ ፖስት ተደርጓል ከዛ በኋላ አንድ ሰው መጥቶ ይሄንን ሊንክ ክሊክ በሚያደርግበት ወቅት ምን እንደሚፈጠር አሁን ተመልከቱ እኔ አሁን ለምሳሌ ክሊክ አደርጋለሁኝ እንደምታዩት አሁን ወደ ዩቲዩብ ሪዳይሬክት ያደርገኝ ነው ቡም እንደምትመለከቱት አሁን እዚህ ጋር ኮንፈርም ቻናል ሰብስክሪፕሽን የሚል ነገር ይመጣል ይሄ ሰው ይሄንን ቻናል ለማየት ሰብስክራይብ አድርጎኝ ነው የሚገባው ማለት ነው ስለዚህ እጅግ በጣም በቀላሉ አሁን ባሳያችሁ መንገድ ለላካችሁት ሰው ሁሉ የናንተን ቪዲዮ ለማየት ዩቲዩብ ላይ ሲገባ ያን ሊንክ ተጭኖ እናንተን መጀመሪያ ሰብስክራይብ አድርጓችሁ ነው የሚገባው ማለት ነው ስለዚህ ለ200 ሰው ብትልኩ 200 ሰዎችም ያን ሊንክ ተጭነው ወደ እናንተ ቻናል ሲገቡ የግድ ሰብስክራይብ አድርገዋችሁ ነው የሚያዩት ማለት ነው ይሄ እጅግ በጣም ሰብስክራይበራችሁን ከፍ የሚያደርግ ሜተድ ነው ማለት ነው ስለዚህ በምትፈልጉት አይነት ፕላትፎርም ወይም የምትፈልጉት አይነት ፕላትፎርም ላይ ሄዳችሁ እነዚህን ነገር በማድረግ በጣም በቀላሉ 1000 ሰብስክራይበሮችን በሳምንታት ውስጥ መሙላት ትችላላችሁ ማለት ነው ስለዚህ ይሄ አንደኛው መንገድ ነው ሰብስክራይበራችሁን የምታበዙበት አንደኛው መንገድ ነው ይሄንን ቅድም ያሳዩዋችሁን ኮድ ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ቅድም እንዳልኳችሁ እጅግ በጣም ቀላል መንገድ ነው ያለው እዚህ ጋር መታችሁ የቻናላችሁን URL ብቻ ኮፒ በማድረግ ቅድም ያሳዩዋችሁ እዚህ ቦታ ጋር መታችሁ ከጥያቄ ምልክቷ ፊት ለፊት በመሄድ እዚህ ጋር ፔስት ብላችሁት እጅግ በጣም በቀላሉ ብዙ ሰብስክራይበሮችን ማግኘት ትችላላችሁ ማለት ነው አሁን ያሳዩዋችሁ አንደኛው ሜተድ ወይም የመጀመሪያውን ዘዴ ነው አሁን ደግሞ ወደ ሁለተኛው ዘዴ እንሄዳለን ሁለተኛው ዘዴ ደግሞ እጅግ በጣም ቀላል ነው ምንድነው የምናደርገው ለምሳሌ የኔን ቪዲዮዎች አይታችሁ ሊሆን ይችላል ለምሳሌ ይሄ በቅርብ ጊዜ የሰራሁት አንዱ ቪዲዮ ነው ይሄንን ቪዲዮ ፕሌይ ስለው
እንደምትመለከቱት አሁን እዚህ ጋር ቪዲዮ እየጫወተ እዚች ጋር ያላችሁ ወተርማርክ አለቻት እንደምታዩት እዚህ ጋር የቻናሌ አይከን ነው ያረኩት እናንተ የፈለጋችሁትን ፎቶም ይሁን ማንኛውንም ነገር ማድረግ ትችላላችሁ እዚህ ጋር ለምን ይጠቅመናል አንድ ሰው ሰብስክራይብ ሳያረጋችሁ ከሆነ ቪዲዮን የሚያየው እዚህ ጋር ሁሌ እቺ ሰብስክራይብ አድርጉኝ የምትለው ነገር እዚህ ጋር ሁሌ ስለምትኖር ሰዎች ሰብስክራይብ ያደርጓቸዋል ማለት ነው ለምሳሌ አይከኗ ላይ ማውሴን ሳስጠጋ እንደምትመለከቱት ሰብስክራይብ የሚለው ይመጣል ማለት ነው ከዛ እዚህ ጋር መታችሁ ሰብስክራይብ የምትሏን ክሊክ ሲያደርጓችሁ እጅግ በጣም በቀላሉ ሙሉ ቪዲዮን እያዩ ከታች ሰብስክራይብ የምትሏ በተን እንድትመጣ ማድረግ ትችላላችሁ ስለዚህ ይሄን ነገር እንዴት ነው የምናደርገው የሚለውን አሁን አሳያችኋለሁ በመጀመሪያ የምናደርገው ምንድነው ዩቲዩብ ላይ ከገባችሁ በኋላ ከላይ ቻናላችሁ ያለችበት ቦታ ጋር መጣችሁ ዩቲዩብ ስቱዲዮ ላይ እንገባለን ማለት ነው ይሄንን ሜተድ ወይም ደግሞ ይሄንን ዘዴ በስልክ የምትጠቀሙም በኮምፒውተር የምትጠቀሙም ይሰራላችኋል ማለት ነው እንደምታዩት አሁን ዩቲዩብ ስቱዲዮ ላይ ነው መገኘው ከዛ በኋላ እዚህ በግራ በኩል ዳሽቦርድ ቪዲዮ አናሊቲክስ ማሚሉ ያሉበት ቦታ ጋር ከታች ወረድ ስትሉ እንደምታዩት በቅርብ ጊዜ አሁን ከ3 ወርና ከ4 ወር በፊት ነው ይሄ ሴቲንግ አክቲቭ የሆነው ከስተማይዜሽን የሚል ሴቲንግ አለ አዲስ ሴቲንግ ነው እሱን አንዴ ክሊክ እናደርጋለን እንደምትመለከቱት አሁን የከስተማይዜሽን ዊንዶ ተከፍቶልናል ከዛ በኋላ እንደምናደርገው እዚህ ከላይ እንደምታዩት ብራንዲንግ የሚል አለ ብራንዲንግ የምትሏን አንዴ ክሊክ አድርገን እንከፍታታለን ብራንዲንግ ስንከፍት እንደምታዩት እዚህ ጋር ፕሮፋይል ፒክቸራችንን የምንቀይረው እዚህ ጋር ነው የቻናላችንን ባነር ወይም ደግሞ የቻናላችንን ቻናል አርት የምንቀይረው እዚህ ቦታ ላይ ነው ከዛ ከታች ወረድ ስንል እንደምታዩት ሶስተኛው ቦታ ላይ ቪዲዮ ወተርማርክ የሚል አለ እንደምታዩት እዚህ ጋር ስለዚህ ምንድነው የምናደርገው አሁን ይኸውላችሁ እንደምታዩት አሁን የኔ እዚህ ጋር ከትቼዋለሁ አይከኔን እዚህ ጋር አድርጌያለሁ ቅድም እንዳልኳችሁ 1080 በ1080 የሆነ ማንኛውንም ፎቶ አምጥታችሁ እዚህ ጋር መክተት ትችላላችሁ ለምሳሌ ሰብስክራይብ አድርጉኝ ምናምን የሚሉ ነገሮችን እዚህ ጋር መጨመር ትችላላችሁ ስለዚህ ይሄን ነገር ለመክተት እናንተ መጀመሪያ እንደምታደርጉት እዚህ ጋር አድ ሚል ይኖራል እኔ አሁን እዚህ ጋር ኦሬዲ ስለከተትኩት ነው ይሄን ነገር ስለዚህ እናንተ እዚህ ጋር አድ ሚል ይመጣላችኋል አድ ምትሯን መርጣችሁ መክተት ትችላላችሁ ማለት ነው ስለዚህ እኔ ቼንጅ ልበለውና ለምሳሌ ላሳያችሁ የምትፈልጉበት ቦታ ትመጡና የምትፈልጉትን ሎጎ ትመርጣላችሁ ወይም ደግሞ ፎቶ ትመርጣላችሁ ለምሳሌ ይሄንን ኦፕን ልበለው የዩቲዩቡን አርማ እንደምታዩት በዚህ ሴንቲሜትር ውስጥ ነው የሚሆነው ቅድም እንዳልኳችሁ 1080 በ1080 ከዛ በኋላ ለምሳሌ ይሄንን ደን ልበለውና ላሳያችሁ እንደምታዩት አሁን ሎጎ ሙሉ ለሙሉ ተቀየረ እዚህ ጋር ስለዚህ ከዚህ በኋላ ሰብስክራይብ አድርጉ የሚሉ ሰዎች እዚህ ጋር ይሄንን ሎጎ ሲያዩት ወይም ደግሞ ይሄንን ፒክቸር ሲያዩት ሰብስክራይብ እንዲያደርጓችሁ ሁሌ ታስታውሷቸዋላችሁ ማለት ነው በጣም በጣም እጅግ በጣም ወሳኝ ነገር ነው በጣም ብዙ ሰብስክራይበሮችን የምታገኙበት አሪፍ መላ ነው ይሄ እንደዚህ አድርጋችሁ ከጨረሳችሁ በኋላ እዚህ ጋር መታችሁ ፐብሊሽ ትሉታላችሁ ከላይ እንደምታዩት ፐብሊሽ የምትላለች እሷን ትመርጡታላችሁ እኔ ግን አሁን የራሴ የነበረው አሪፍ ስለሆነ እሱን ፐብሊሽ አላደረገውም ካንስል እለዋለሁ ማለት ነው ስለዚህ ውድ የቻናሌ ተከታዮች በጣም ብዙዎቻችሁ በጠየቃችሁ መሰረት በእነዚህ በሁለቱ መንገዶች በጣም እርግጠኛ ሆኜ ነው የምነግራችሁ በአጭር ጊዜ ውስጥ ሰብስክራይበሮቻችሁን ማብዛት ትችላላችሁ ማለት ነው አይ ሆፕ ይሄ ቪዲዮ እንደሚጠቅማችሁ አልጠራጠርም ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ ፒስ